እንግዳይ አይ ሙዚቀኛ ናት ዘሪቱ ከበደ ትባላለች ሁላችሁ ታቋታላችሁ እንኳን ደና መጣሽ ዘሪቱ እንኳን ደና ቆይ አሜሪካ ስት መጪ አሁን ከረጅም ጊዜ በኋላ ለሁለተኛ ጊዜ ነው መሰለኝ መች ነበር በፈርስት ታይም የመጣሸው በሁለት ሺ ስምንት ሳመር ነበረ የመጣሁት ወደ ስምንት አመት ሆነች ማለት ነው አሁን ምን አመጣሽ ወደዚህ ወደ ዋሽንግተን አሁን በዋናነት የመጣሁት እዚህ አካባቢ ካሉት ጓደኞች ጋር ለመጸለይ ነው በየአመቱ ናሽናል ፕሬር ብሬክፋስት የሚባላል በአለም ዙሪያ ይደረጋል በአሜሪካ የሚደረገው ደግሞ ትልቁ ነው እዛ ላይ በአለም ዙሪያ ያሉ የኢየሱስ ተከታዮች በየትኛውም የሃይማኖት ክፍል ውስጥ ቢሆኑም ግን ኢየሱስን የሚከተሉ አብረው ስለ አለም ለመጸለ ይገናኛሉ በተለይ መሪዎች የፖለቲካ መሪዎች የኢንተርቴንመንት መሪዎች እንዲሁም የቢዝነስ መሪዎች እና እንግዲህ ከኢንተርቴንመንት መሪዎች ውስጥ ተቆጥሬ ነው መሰለኝ እዚህ ጸሎት ላይ እንድገኝ ተጋብዤ አብሬ ከአለም ጸላዮች ጋር ያለምን ነገር አብረን አቅርበናል ግንኙነቶች ፈጥረናል ለዛ ነው በዋናነት የመጣሁት እግረ መንገድ ደግሞ እዚህ አካባቢ ያለውን የሙዚቃ አፍቃሪ ምክንያቱም ዲሲ ፐርፎርም አድርግ ያላቅም ያኔም የተለያዩ ከተማዎች በተጫወጥኩ ጊዜ እዚህ ፐርፎርም ማድረግ አልቻልኩም ነበር ና ያንንም ለማድረግ እድል አግኝቼ በቫለንታይንስ ዴይ ለዲሲና አካባቢዋ ሙዚቃ አድናቂ ፐርፎርም ለማድረግ አደረግኩ ተባማሪ ነበርኩ ስለዚህ ናሽናል ብሬክፋስት ፕሬር ስለሆ የሚባል ፕሬር ብሬክፋስት ሳነብ ነበር እና ብዙ አመት ቆይቷል እና ከኦባማ ጀምር ማለት የአሜሪካን ፕሬዚዳንቶች ሁ የሚገኙበት ኢቨንት ነው ነበር ኦባማ ዚላይ ነበረ አዎ ሌላ የነበሩ ሰዎች ነበሩ ታዋቂ ሰዎች ያው ይኖራሉ እንደዛ ነው ያው መሪዎች ስለሆኑ በተለያየ ነገር የሚታወቁና አለምን ይመራሉ ወይም ሀገሮቻቸው ላይ ተጽዕኖ አላቸው የሚባሉ ሰዎች ሁሉ ይገኛሉ እዚህ ላይ ደግሞ በየአመቱ የአሜሪካ ፕሬዚደንት ይገኛል ይጸለይለታል ሀገሩን ለመምራት እግዚአብሔር አቅም እንዲሰጠው ጸጋ እንዲበዛለት ጥበብ እንዲኖረው ይጸለይለታል እሱም ይጸልያል የራሱን ጸሎት ለአለምና ለሀገሩ ይጸልያል ያለውን ነገር ያካፍላል ስለዚህ እንደ ሁል ጊዜው ዘንድሮም ፕሬዚደንት ኦባማ ነበረ ያው የመጨረሻ አመቱን ነገር ነው በጣም ደግሞ ጥሩ ነበረ በጣም ቆንጆ ነገር ነው ያካፈለው ጸሎቱም በጣም ደስ ይል ነበረ እነ ሞርጋን ፍሪማን ስቴፈን ባልድዌን እንዲሁም ለእኔ በተለይ በጣም ኢንትረስቲንግ የነበረው ዘ ባይብል ሲሪስ ቮይስ እና የተለያዩ የቴሌቪዥን እና የፊልም ፕሮዲሰር ባልና ሚስቶች አሉ ሮማ እና ማርክ አይ ቲንክ ተሳስቼ ካልሆነ የሱን ስም እና እነሱ ደግሞ እንደኔ ከኢንተርቴንመንት ስለመጣው በኢንተርቴንመንት ውስጥ ያው ጤነኛ ነገር ቤተሰብ ተኮር የሆነ አፕሮፕት የሆነ በተለይ ደግሞ ኢየሱስን የሚያሳይ እንደዚ ያሉ ስራዎችን በመስራት የቀደሙና ጥሩ የሚባል ቦታ ላይ ያሉ አሁን በጣም ሆሊውድ ውስጥ ጉልበታም ከሆኑት ሰዎች ውስጥ ናቸው ና ምስክርነት መስማት በጣም ለእኔ የተለየ ትርጉም ነበረው እና እነ ሰዎች እና ሌሎች ደግሞ ብዙ ያው በፖለቲካ በቢዝነስ የሚታወቁ ሰዎች ወደ ሶስት ሺ አምስት መቶ ሰው ነው የሚገኘው አሉ ነው ከአለም ዙሪያ ከመቶ ስልሳ ሀገር ስለሆነ እንደዛ አይነት ያህል ሰዎች ነው እምነት ፍርሀትን ያስወግዳል ብሎ ነው የተናገረው ኦባማ ኮት ካደረገው መካከል ያየሁት ከዛ ውጭ ደግሞ የአሁኑ የሱፐር ቦል አንዱ ኳርተር ደግሞ የመጨረሻውን ጸሎት እንዳረገ አንብ ያለውኝ ኮንሰርት እንደት ነበር እንዴት አገኘሽ ኦዲንስሽን ኮንሰርቱን በጣም ጥሩ ነው የመጀመሪያ ጊዜሽ ነው እዚህ የመጀመሪያ ነው በጣም ደስ የሚል ጊዜ የነበረን ተደስቼ እና ተደስተው እንደ ነው የገባኝ በጣም ደስ ብሎኛል በጣም ቆንጆ ኦዲንስ ነበ።

መውጣት መግባቶች ያሉበት አይነት አደለም እድገቴ ና ከትምህርት እና ከቤተሰብ ውጪ ሙዚቃ ነው የነበረኝ ጓደኛ የሚያዝናናኝ ፈታ ምልበት ነገር ደግሞ በት ቤት እናትና አባቴ ጥሩ ሙዚቃ ሰሚዎች ነበሩ እና ኮሌክሽኖች አሏቸው ቤት ውስጥ የተለያዩ ስለዚህ እነሱን በመስማት እና ኢንጆይ በማድረግ ውስጥ አብሮ በመስፈን ደግሞ ያንን ነገር እየወደድኩት ና እየለመድኩት በመምጣት ከዛም ደግሞ በትምህርት ቤት አካባቢ ያሉት ፐርፎርም የማድረግ እድሎች ሲመጡ ፐርፎርም ስታደርግ አንተ ኢንጆይ ስታደረገው ሰዎችም ደግሞ ኢንጆይ ሲያደረጉት ስታይ ኢንካሬጅ ትሆናለ በዛ መንገድ ለመሄድ ስለዚህ እንደዛ እንደዛ እያልኩ ነው የገባ አሁን ዲጄ ሲጀምር ዲጄ ማሪክ ሲጀምር ያው አርድ ነበር እንዴት ነው አባቴ በህይወት በነበረ ጊዜ እንደዛ ይሆናል ብሎ አያስብም እሱ በሙያው አርክቴክት ነው ነገር ግን ጥሩ ደናሽ ነበረ በወጣትነቱ ጥሩ ይደንሳል ና ከበደ መሬንጌ ምናምን ሁሉ ተብሎ ነው የሚጠራው በቀጽል ስሙ እና ያውቀዋል እንደ ነገር እንደምቆጥረው አላሰበም በትምህርቴ ላይም ጥሩ ተማሪ ስለነበርኩኝ በዛ ሰክሰስፉል እንደመሆን ነው የሚያስበው ያን ነገር እንደ ተጨማሪ ነገር እንጆ ማድረግ ትምህርት ቤት ውስጥ ፐርፎርም ማድረግን አልተቃወመኝም ያው እሱም አድርጎት የሚያቅ ነገር ስለሆነ እናቴ ግን ክሎዝሊ ከአባቴ በተሻለ ትከታተለኝ ነበር ታውቀዋለች አካሄዴን ታውቀዋለች ከቅርበቷም አንጻር እንግዲህ ሰፖርተር ሆና ነው የቆየችው እንግዲህ ወደ ሙዚቃው ደግሞ አባቴ በህይወት በሞት ከተለየን በኋላ ነው ወደ ሙዚቃውን እንደ ፕሮፌሽን የገባሁት ስለዚህ ያው እንዴት ሀንድ ሊያደረገው እንደነበረ ማወቅ አልቻልኩም በእሷ በኩል ግን እስካሁን ድረስ ደጋፊ ትወዳለች አዎ ትወዳለች በጣም ያው እኛን ሳትወልድ በፊት የበለጠ እንደነበረ እናውቃለን ጓደኞቿ ግርግዷ ላይ ቶም ጆንስ ተስሎ ነበረ እና ብዙ ነጂሞሰን ሽሃድን ፔንትድ መኘታ ክፍሏ ላይ እንደሱ ሁሉ ነበሯት ዘፈን ግጥም የምትጽፍ አብራ የምትዘፍን ነበረች እና እኛም ስናቃት ትወዳለች እና ደስተኛ ናት ያው ለእኔ ያየችልኝ ያንን ባይሆንም ሪኮመንድ አላረገችኝም ወይ ይህን ነው መሆን ያለብሽ ባትለኝም ይመስለኛል ብሄድበት እንደሚሆንልኝ አይታ ከቅርበቷ ና ክትትሏ የተነሳ ደጋፊ ነው የሆነችው እነማ ነበር የምታደምጫቸው ሙዚቀኞች ወይ ሙዚቃ እኔ ብዙ ጀኔሬሽን ሰምቻለሁ ብዙ ጀኔሬሽን መነሻ የአባቴ ሸክላዎች አሉ ሬኮርድስ ና ናትኪን ኮል አሉ ኤላፊዝጀራልድ ምናምን ካሳ ተሰማ ና የዛ ጀኔሬሽን ኮሌክሽን አሉ የእናቴ ያሉ የትልቅ ወንድሜ ያሉ ካዝኖች ያሉ እና በቃ የተለያዩ ጀኔሬሽን ሙዚቃዎች የራሴን ፒክ እያረኩ መስማት ጀምር ድረስ በነዛ ነው የቆየሁት ያው እኔ ደግሞ ስመጣ የነ ቦይስ ቱ ሜን ስፓይስ ምናምን ዘመን ላይ ነው የኛ ወቅት የነበረው ሞቅ ያለበትያ ዘመን ነው የኛ ወቅት የሚባለው ስ ዋ ዋንት ይህን ሙዚቃ ነው ፈልገው ብለ ፒክ የምታደረግበት ና ከነሱ አካባቢ ከነበሩት ከቤተሰቤ ምርጫ ጀምሮ እዛ ድረስ ስሰማ ደግሞ በአመታት ውስጥ ብዙ አይነት ቴስት ና ዴቨሎፕ አድርግ ያለው አሁንም ድረስ አድናቂ ነኝ ሶስት ልጆች አሉሽ እስ እንደ ዘሪቱ እንደ እናት እናት ወደ መሆን መታለች ያው በጣም ደስ የሚለው የህይወቴ ክፍል ነው እንዳስቀድመው የተማርኩት የህይወቴ ክፍል ነው ደስተኛ ነ በልጆቼ እግዚአብሔር በጣም እንደረዳኝ እንደወደደኝ እንደ አስባለሁ በቃ ያው ከሚገባኝ በላይ በጣም ቆንጅዬ ደስ የሚሉ ብርት ብርት ያሉ ልጆች አሉኝ ባሌም በጣም ጥሩ አባት ነው እና በጣም የምደሰትበት እና እግዚአብሔርን የማመሰግንበት የህይወት ክፍል ነው እንደ አሁን እንደ እንደ እናት ያስቸገረች ነገር የለም አንዱ ለማካሄድ አካሄድ ኦፍኮርስ ይቸግራል እስከ ወዲያኛውም ቀላል ይሆናል ብያ አላስብም ምክንያቱም ያው ሀላፊነቶች ናቸው ሁሉም ጥሬዎች ናቸው ለሁሉም ደግሞ መሰለፍ አለብህ ስለዚህ በዛ ደግሞ ያለህ ጊዜ ስን ነው ሁሉንም ነገር እንደሚገባ አድርጎ ማካሄድ ያው ብዙ ጥበብ ይጠይቃል ስለዚህ ያው እየተማርኩ እየሰለጠንኩ ይሄዳለሁ አሁንም እያደረግኩ ያለሁት እሱን ነው እንጂ እንደ ማንኛውም ሰው በሱ አቅጣጫ ስትራግል አደርጋለሁ ሶስት ሙዚቃዎች ሰምቻሉ በቅርብ የተረቀቁ ፉንጋ የሚላለ በዘመን በጊዜ ነው ከዛ ደግሞ ሳይፈናንሳ ልክ ነው ማወቅ ፈልጋለሁ ስለ እነሱ ሀሳባቸው ፉንጋ በመባል በተለምዶ የሚታወቀው በዋና ስሙ ግን ደግሞ የወንድ ቆንጆ እንግዲህ እሱ ራሴን የታዘብኩበት አጋጣሚ ነው አንዳንድ እኔ ና ብዙዎች ያው ውጪ በሆነው ነገር ላይ ያው ብዙ ነገር መዘናለን ከዛ የተነሳ ለራሳችንም ሌላን ሰው ብቻ ሳይሆን ራሳችንን የምናስቀምጥበት ቦታ አለ ሴቶች በተለይ በጣም ቆንጆ የሆነ ወንድ ከልጅነትም ጀምሮ ያው ሲባልም እንሰማለን እንፈራለን ያው እንደማንመጥን እናስባለን እቺ እዚህ ዜማ ላይ ያለችው ካራክተር ግን የኮንፍደንሷ ልክ ማለት ነው የኮንፍደንሷ ልክ አስደንቆኝ ነው እቺ ሴት በጣም ነው የምትገርመው ፉንጋ ናት በጣም እሱ ደግሞ ቆንጆ ነው ግን ሁለቱም የውጭ ነገር ነው ሁለቱንም አይገልጣቸውም የእሷ ፉንጋነት የእሱ ቆንጆነት ሁለቱንም አይገልጽም ስለዚህ እሱ የእሷ ፉንጋነት እንደማያስቸግረው እሷም የሱ ቆንጆነት አላስቸገራትም ስለዚህ በቃ ሚዛናቸው ደስ አለኝ የሁለቱም የተያዩበትና የተገናኙበት ነገር ስለዚህ ለእሷ ያድናቆት ተረብ መስሎ ግን በጣም አድናቆት ነው ሰው መጀመሪያ ሲያየው ሚስ በጣም ሁንጋና ሲል እንትን ይመስላል ይመስላል ብዙ ሰው እንደሱ ይረዳዋል። ግን ያው የእሷን በራሱ ያላትን እምነት እና የይታዋን የሚዛኗን በጣም ቆንጆነት ነው የሚገልጸው እሱ ዜማ ስለ ውስጥ ነው ዋናው ጥሩ ነው በዘመን በጊዜ በዘመን በጊዜ ደግሞ ሰማሁት በጣም ይመስጣል ይመስጠኛል እሱን እንግዲህ አን ወደ ሰባት አመት አካባቢ ነው ከጻፍኩት ያኔ ኢየሱስን መከተል ስጀምር ነው የመጀመሪያው ሰሞን ላይ የገቡኝ ነገሮች ነበሩ መጀመሪያ ኢየሱስን ለመከተል ስወስን ራሴን ይዤ እንደምከተለው ነበር ማስበው በመጀመሪያው መረዳቴ ማለት ነው ምክንያቱም ፋሲኔቲንግ ነው የኢየሱስ ትምህርት ደስ ይላል ይወደዳል ከእሱ ጋር ጊዜ ማሳለፍ ግን ምን ደግሞ እንደሚጠይቅ አልተረዳሁም ነበር እና ያንን መረዳት የጀመርኩበት ሰሞን ነው ራስን መካድ ይጠይቃል ልካ እየሱስን መከተል ራስን መካድ ይጠይቃል የኔ መንገድ ብሎ የእሱን መንገድ መሄድ አይቻልም ኢየሱስ መከተል ማለት ደግሞ መንገድ እሱ ነው ብሎ ማመን ነው ስለዚህ ቀላል አይደለም ያንን ማወቅ መጣ አንተ ዝም ብለህ አልመጣህም በአንድ ቀን አልተሰራህም ብዙ ነገር አልፈሃል ቀለም አለህ እምነት አለህ እይት አለህ ብዙ ስለ ራስህ የምትረዳው ነገር አለህ በተለይ አርቲስት ስትሆን ደግሞ ብዙን አስተሳሰብ እየጣልክ የራስህን መንገድ እያየህ ያልተቀደደውን እየቀደድክ ምናምን ነው የምትመጣው እና በዛ ስፍራ ላይ አንተ የምታየው እይታ የተሻለው እይታ አይደለም ያንተ አስተሳሰብ የተሻለው አስተሳሰብ አይደለም የአንተ መንገድ ምንም አይሰራም በቃ ይኸው አስተሳሰብም ጥበብም መንገድም በዚህ ነው ስለዚህ ራስንም ነገርንም ጉዳይንም መካድ ይጠይቃል የሚለው መረዳት ልክ ሲገባኝ ነው ሲገባኝ አቺቭ አሁንም አላረኩትም በየቀኑ ምን ያህል እንዳልካድ ራሴን ነው የምረዳው ግን ያው ፍቅር ብዬ ለጠራሁት ለሱ ራሴን ቦታ መልቀቅ እንዳለብኝ ምክንያቱም እኔን ይዤ እሱን ልከተል ብላ አይሆንም እየሸነገልኩት ነው ምቆየው እኔ እንትቼ እሱን ብከተል ግን ለእኔም ለሰው መሆን የሚለው መረዳት ሲገባኝ ነው አሁንም በየቀኑ የሚሰራልኝ ዘፈን ነው በየቀኑ ይሰራልኛል እና በጣም ወደዋለሁ አሁን የሀሳቡ አሁን ሁ የመሳሽልኝ ሀሳብ ከሙዚቃ ጋር በተለይ በእኛ ሀገር ወደ ውጭ ሀገር የተለመደ ነው በእኛ ሀገር ክላሽ ያደረጋል ሊሆን ይችላል ግን ምን መሰለህ እኔ እንግዲህ ኢየሱስን መከተልን የጀመርኩት ኢ ሚዚክ ስቱዲዮ ሙዚቃ ስቱዲዮ ውስጥ ከሙዚቀኞች ነው እነ ኤልያስ እነ ዮብ እነ ዘካርያስ እነ ሲከተሉ አይቼ ነው ኢየሱስን ከሰው ስለተለዩብኝ ከማቃቸው ሰዎች የተለዩ ናቸው የወንድማማች ማማች ፍቅር አብሮ የመሆን ፍቅር የሚዛን ልዩነት የህይወት ልዩነት አትራክት አድርጎኝ ነው ወደዛ መንገድ የገባሁት ያ መንገድ ደግሞ እንድቆፍር እግዚአብሔር አለበት ብዬ ማምነውን ከልጅነት የጀምሮ ማምነውን መጽሐፍ ቅዱስ እንድቆፍርና ና መንገድን እንዳገኝ አደረገኝ ስለዚህ ያ ፍለጋ ደግሞ እውነቱ ከእግዚአብሔር ቃል ውጭ የትም የለም የእግዚአብሔር ቃል እስካሁን እንዳስተማረኝ ደግሞ ኢየሱስ ሙዚቃ ይጠላ ሰዎች ደስ እንዲላቸው ይፈልጋል ለሰዎች አስቆዛሚ አይደለም ኢየሱስ ሀጢአት ብቻ ነው የሚጠላው ኃጢአት ምክንያቱም ከስርአቱ ይጋጫል እና ስለሚወደን የሰው ልጆችን ሁሉ ይወዳል ስለሚወደን በዛ መንገድ እንድንባክንበት አይፈልግም ስለዚህ በመንገዱ እንድንሄድለት ይፈልጋል ኃጢአት ይጠየፋል የሚወዳቸውን ልጆቹን የሚያበላሽበት ነገር አይፈልግም ሀጢአት በቃ ጠላቱ ነው ከዛ ውጭ ሂወንስ ስትቢ ሀፒ ደስ እንዲለን እንድንዝናና ይፈልጋል ምግብ ሰርቫይቭ ለማድረግ ብቻ አይደለም የምንበላው እንጂ በታብሌትም መቆየት እንችላለን ኪኒን እየዋጥክ በህይወት ለመቆየት የሆኑ ነገሮች እየወሰድክ የሆነ ፖርሽን እየወሰድክ መቆየት ትችላለን ግን እንደዛ አይደለም ህይወት የምንኖረው አይደል ቁርሳችንን የሆነ ነገር ዛሬ ወን አይነት እንበላለን በቃ ደስ እንዲለን ማለት ነው ህይወት ስለሆነ ሙዚቃም ስ ፓርት ት ህይወታችን ውስጥ ያለውን ነገር እንገልጽበታለን እንማማርበታለን እንዋደድበታለን እንዝናናበታለን ስለዚህ እንደ ሱ የሚል ነገር አላስተማረኝም መጽሐፍ ቅዱስ የምከተለው ደግሞ እኔ ራሱን ኢየሱስን ነው ተከተሉኝ ነዋ ያለው ስለዚህ የህይወት ሳውንትራክ መንጠቅ ነው ከሰዎች ህይወት ውስጥ ዜማውን ውበትን መንጠቅ ነው ይሄ ደግሞ የኢየሱስ አላማ አደለም ሰዎችን ማዳን ሰዎችን መውደድ ነው የሱ አላማ በቃ ስለዚህ እኔ እንደሚጋጭ ቢታሰብም እኔ በተረዳሁት መንገድ እግዚአብሔር ዋስተማሪ መጽሐፍ ቅዱስ ዋስተማሪ አይጋጭም አሁን ወደፊት አሉ ያ ማለት ፕላን አለኝ ግን የመከተል አንደኛው መልኩ ምንድን ነው መከተል ነው መከተል መከተል ነው አንተ መንገድህን ሁሉ አትገልጥም እርግጠኛ መሆንበት ፕላን የለኝም ሂጂ ባላይ ነው የሚሄደው ምክንያቱም ተከታይ ነኝ እኔ አሁን ኔ መንገድ የለኝም የኔ እቅድ ምናምን የለኝም ተከታይ ነኝ አሁን አልበ ማውጪ ስባል አልበ ማውጪ ው ቫለንታይንስ ስሪ ስባል ጂ ዲሲ አካባቢ ያሉት ሰዎች ይፋቀሩ ስባል ጥሩ ጊዜ ያሳልፉ አዝናኛቸው ስባል ሄጂ አዝናናለሁ ነው እንደዛ ነው ስለዚህ እቅዴ ውስጥ አለ ገብቶኛል ወይም በአንች መንገድ አልፌ ስርማት ቤት ገባ ይለኛል ኒስ አንቺን ሁሉ ጊዜ ሳስብሽ ሁሉ ጊዜ በህይወት ውስጥ በድነች ነው ሙዚቃ የጀመርችው ቻሌንጆች እንዳሉ ላይክ ቻሌንጆች እንዳሉ አስባለሁ እስ ንገሪኝ ስለዚህ ስለበዚህ በቻሌንጅ ውስጥ ስለማለፍ ሼር የምታረኝም ስቶሪም ካለ እሱን ንገሪኝ እኔ በጣም ብዙ ቻሌንጆች አልፌ እንደማቅ ነው አሁን ይሄ አንደኛውን መዝዤ ባላካፍልህም በብዙ ቻሌንጆች ግን አልፌ አለሁ አሁንም አልፋለሁ ላላልፋቸው የምችላቸውን ነገሮች አልፍ ያገኛለሁ እና እግዚአብሔር በጣም ረድቶኛል በአይነኝ ለማለፌ ከረዳበት መንገድ ውስጥ ደግሞ በቤተሰብህ በትዳርህ በሱ አካባቢ በእውነተኛ ሰዎች መከበብ አንተን ራስህን የሚወዱ ሰዎች ለአንተ ጥሩ ነገር የሚፈልጉ ሰዎች እውነት የሚነግሩህ ሰዎች ስታጠፋ አጥፍተዋል የሚሉህ ሰዎች ተስፋ ታደርጋለ ተስፋ በጣም ጥሩ ነገር ነው ተስፋ ታደርጋለ እንደማታንስ ያንተ ነገር እንዳለህ የታሰበልህ ነገር እንዳለ እያመንክ መንገድህን መቀጠል የቻሌንጅ የመውደቅ የመነሳት ደግሞ ህመን ቢኖርም ደግሞ ውበት አለው መጨረሻ ብዙ ውበት ነው የሚያመጣው ውበት ጥልቀት ያመጣል ስለዚህ እሱን እየተረዳ በብዙ ተስፋና በብዙ እምነት እንዳለፍ ኳምን አለው እና እግዚአብሔር በጣም ስለረዳኝ እንደዛ ነው በኋላ የተማርሽባቸው ነገሮች አሉ እንዲያርጊ ተማሪ ነኝ እኔ ሁሌ ተማሪ ነኝ ብዙ የተማርኩት ከህይወት ነው እሱ ሌላ ሴሽን የሚጠይቅ ነው እኔ የተማርኳቸውን ነገሮች እናውራ ብንል አሁን እኔ በጣም ስማር የቆየው በህይወቴ በመውደቅ መነሳት ስማር የቆየው ሰው ነኝ እና ብዙ አልዘረዝርልህም ግን በጣም ብዙ ብዙ የተማርኩ ነኝ ሙዚቃ ስ እንደ መሸሸጊያ ተጠቅመሽ በታያለች ወይ ተሸሸጊያለች በሙዚቃ ሙዚቃ በጣም ኢንስፓር ያደረገኛል ያስተምረኛል ያነቃቃኛል ወአን በሙዚቃ ን ነው ማሰላለፍ የምትፈልጊ ትክክል ማካፈል ማዝናናት ሱን ሁሉ ማለት ሙዚቃዎች ከአንቸ የተቆረሱ ናቸው ወይስ ፊክሽኖች ናቸው ብዙዎቹ የምትሰሪያቸው ወለፊት የምትሰሪያቸው ከ ኤክስፔሪንስ ነው የሚወጡት ከራሴ ልምድ እኔ ካለፍኩበት ነገር ነው የሚወለዱት ካልሆነም ደግሞ በአካባቢ የማየው ወይ መነሻ አላቸው ብቻ መነሻ አላቸው ደርሶ የተመለሰ የምትው ነገር የሰው ህይወት ወይ ሰው ኢንስፓር ሆኖ የነገረች ነገር በ ሙዚቃሽ አለ እንደዚ አይነት ሙዚቃዎች የተለያዩ ነገሮች ትሰማለ ጥሩ ፊድባክ አለው ከም ከሁሉም ዘፈኖች በተለየ ግን በተደጋጋሚ ሰዎች እንደ እሱ አይነት ምስክርነት ሲሰጡ የምሰማው እኔ ጆኒ ራጋ ና አብነት የሰራ ነው ኤልያስ የጻፈው ዘፈን አለ ኑር የሚል እና በጣም ደስ የሚለኝ ዘፈን ነው ነውም እና እሱ በጣም ብዙ ሰው ተስፋ ቀጥሎልናል መሞት የሚፈልጉ ሰዎች መኖር እንደፈለጉ ነግረው ያውቃሉ እና ከብዙዎቹ ብሰማም እንደዚህኛው ደግሞ የሚያስደስተኝ የለም ተደጋጋሚ ምስክርነት ስለሰማው ራሽን በአንድ ቃል ግለች ምትባይ ምን ትብለች ትገልጫለች ሰው ጥላቻ እንዴት ትገልጫዋል አላስፈላጊ ፍቅርን እንዴት ትገልጫዋል ኤቭሪቲንግ ህልምንስ ያምራል ህልም የምትወጁ ከለርስ ሰማያዊ ቀይ ቀይ ከለርስ ይመጣ ወደ ንቅላትሽ ምን ይመጣ ምን ታስቢያለ እሳት እሳት እሺ አረንጓዴ ለምላሜ ቢጫ አደ አበባ እሺ ሱስ አለብሽ አድሚት ለማድረግ ስትራግል አረጋለሁ ግን ቡና በጣም ወዳለሁ ሚስጥር የምጠብቅ አይነት ሰውነች ወይስ ሚስጥር ነው ካልከኝ ይጠብቃለሁ እንጂ አሄደሽ አታዋሪ ሚስጥር ነው ተብሎ ሚስጥር መሆኑን ማወቅ አለብኝ አለዚያ ግን ትናገ ዘሪቱ ከበደ ነኝ በጋቢና ቪኦኤ ከዲጄ ፋትሱ ጋር ለትውልዱ ያለኝ መልእክት በራሳችን እንድናምን እያንዳንዳችን በዘመናችን በተፈጠርንበት ዘመን ውስጥ የምንጫወተው ሚና እንዳለ ለእኛ የሆነ የቤት ስራ እንዳለ ከእኛ ውጭ የሚሰራው ሌላ ሰው እንደሌለ አምነን ለዛ ነገር ለመትጋት እንዳንሰንፍ ይሄ ሲሆን ደግሞ የእኔ አስፈላጊነት የሌላው አላስፈላጊነት እንደሆነ እንዳናስብ እኔ ዋጋ እንዳለኝ ሁሉም ሰው እንዳለው እየተረዳን በትህትና በፍቅር በአንድነት እንድንራመድ መልእክት ማስተላለፍ እፈልጋለሁ አምናለው በዚህ ዘመን ያለው ትውልድ ኢትዮጵያን ይቀይራል ኢትዮጵያን ያሻግራል ይህንን ደግሞ በፍቅር በመተሳሰብ በሌላው ደስታ በመደሰት በሌላው ስኬት በመደሰት ለወንድሜ ስኬት በመጣር በመታገል አብሬው በመድከም ኢንካሬጅ በማድረግ በማድነቅ አ የሚያደንቅ ትውልድ ነው የሚሆነው ይሄ ትውልድ ያደንቃል ኢንካሬጅ ያደርጋል ደስ ይለዋል በሌሎች ደስታ ደስ ይለዋል ይወዳል ሀገሩን ይወዳል ሀገሩ ያስባል ይሰራል አይሰርቅም ፈጣሪን ይፈራል ስንፍና ይጠላል በሱ ሳይታሰርም ይተጋል ሰራተኛ ነው ሰራተኛ ቀን ሰራተኛ ነው እና ኢትዮጵያን የምትደነቅ ሀገር ተፈላጊ ሀገር ብዙ ሰው ወደ ተለያየ አለም እንደሚሰደድ ብዙ ኢትዮጵያዊ ወደ ተለያየ አለም እንደተሰደደ ብዙዎች ወደ ኢትዮጵያ ይመጣሉ እና ደስ ሲበለን ሀገራችን ተስፋላት ይሄ ትውልድ ደግሞ ቆንጆ ሀገር ያደርጋታል ይሄን ስል ደስ እያለ ነው የእውነት ደግሞ እያመንኩት ነው እና ወዳችኋለሁ